ኦኬ የኢንድ ኦፍ ዩኒት ኩዌስችን ጥያቄዎች የቲዮሪ ፓርቶች በዚህ ቪዲዮ የምንጨርስ ይሆናል ማለት ነው። ኦኬ ስለዚህ ከቲዮሪ ፓርቶቹ ስንጀምር ኩዌስችን ነምበር 1 ላይ አይደንቲፋይ the following quantities as vectors and scalars speed, velocity, displacement, volume, acceleration and power። ስለዚህ እነዚህን ቬክተር እና ስካላር ስር መደቧቸው ነው የሚለን። ኦኬ ሶሉሽን ቬክተርስ ስር ከነዚህ ውስጥ ስንመድብ ቬሎሲቲ አንደኛው ነው ዳይሬክሽን ስለሚጠቀም፣ ዲስፕሌስመንት እንዲሁም አክሰለሬሽን። የተቀሩት ደግሞ በስካላር ስር የምንመድባቸው ይሆናል ስፒድ፣ ቮሊዩም እንዲሁም ፓወር። በጣም ጥሩ ወደ ቀጣዩ ኩዌስችን ደግሞ እንሂድ። ኩዌስችን ነምበር 2 which one of the following is not true about the three vectors shown in figure 2.27። እዚህ ላይ እንደምትመለከቱት ፊገር 2.27 ላይ እነዚህ ሶስት ቬክተሮች አሉን ኤ ቢ ኤንድ ሲ። ስለዚህ ስለነዚህ ትክክል ያልሆነው ከዚህ ምርጫ ውስጥ የትኛው ነው የሚለን። በቅድሚያ ወደ ምርጫዎቹ ከመሄዳችን በፊት ይህንን ቦዲ በደንብ እንመልከት። እዚህ ጋር እንደምትመለከቱት ቬክተር ኤ ወደዚህ ያለን፣ ቬክተር ቢ ደግሞ ከቬክተር ኤ ሄድ በመነሳት ወደዚህ ይሄዳል። አጌን ቬክተር ሲ ደግሞ እንደገና ከቬክተር ቢ ሄድ በመነሳት ወደዚህ ይመጣል። እዚህ ጋር እንደምናስተውለው ከሆነ ቬክተር ኤ እና ቢ ሄድ ቱ ቴል ፎርም አድርገዋል። አጌን ቬክተር ቢ እና ሲም ሄድ ቱ ቴል ፎርም አድርገዋል። ስለዚህ እዚህ ጋር የተለወጠው ነገር ምንድነው? ቬክተር ኤ እና ቬክተር ቢ በቬክተር ሲ መያያዝ ይችላሉ። ነገር ግን ቬክተር ሲ እዚህ ጋር ሪዘልታንት ቬክተር መሆን አይችልም። ምክንያቱም ከመጀመሪያው ቬክተር ቴል እስከ መጨረሻው ቬክተር ሄድ ድረስ መሰመር ነበረበት። ነገር ግን እዚህ ጋር የተሰመረው ተገላቢጦች ነው። ስለዚህ ይህንን በምን አድርገን ማስቀመጥ እንችላለን? ቬክተር ሲን ማይነስ ማድረግ እንችላለን። እዚህ ጋር ዳይሬክሽኑ ስለተቀየረ ማይነስ ሲ እኩል ይሆናል ኤ ፕላስ ቢ፣ የሁለቱ ድምር ነው ማለት ነው። ይሄ ቀስ ወደዚህ ቢቀየር ኖሮ እዚህ ጋር ጀስት ኖርማል ሲ አወር ኖርማል ሪዘልታንት ነበር የምናገኘው። አሁን ላይ ግን የዚህ ዳይሬክሽን ተለውጧል። ከመጀመሪያው ቴል እስከ መጨረሻው ሄድ ነበር መሰመር የነበረበት። እሱን በማይነስ የምናስቀምጥ ይሆናል። ስለዚህ ማይነስ ሲ እኩል ይሆናል ኤ ፕላስ ቢ የምናገኘው ይሆናል ማለት ነው። በዚህ ፎርማት ነው እነዚህ ቬክተሮች አቀማመጣቸው የተቀመጠው። ስለዚህ አንዴ ይሄን ካወጣን በኋላ አሁን ምርጫዎቹ መስራት በጣም ሲምፕል ነገር ነው። ለመጀመሪያው ስንመለከት እዚህ ጋር ማይነስ ኤ እኩል ይሆናል ቢ ፕላስ ሲ። ስለዚህ ይሄንን ተርም ኢን ተርምስ ኦፍ ኤ ብንቀይረው ኤ እኩል ይሆናል ቢ ወደ ሲመጣ ማይነስ ይሆናል ማይነስ ቢ ማይነስ ሲ። እሱ ማለት ደግሞ ኤን ራሱ ወደዚህ ብንወስድ ማይነስ ኤ ይሆናል፣ ማይነስ ሲ ደግሞ ወደዛ ስንወስድ ቢ ፕላስ ሲ። ስለዚህ ኤ ልክ ነው ማለት ነው። ስለዚህ እሱ መልስ አይሆንም ኖት ትሩ ስለሚለን ቢ ጋር ደግሞ ስንሄድ ኢን ተርምስ ኦፍ ቢ እንጻፈው። ስለዚህ እዚህ ጋር ኢን ተርምስ ኦፍ ቢ ደግሞ ብንጽፈው ቢ እኩል ይሆናል ሲ ወደ ሲሻገር ማይነስ ኤ ማይነስ ሲ ይሆናል። ማይነስ ሲ ማይነስ ኤ እዚህ ጋርም ልክ ነው ማይነስ ሲ ማይነስ ኤ። ስለዚህ ቢ መልስ መሆን ይችላል። ኦኬ ወደ ሲ ደግሞ እንቀጥል። ኢን ተርምስ ኦፍ ሲ እንጻፈው። ስለዚህ ሲ ማለት ምንድነው? ሲ እኩል ይሆናል ኤ ፕላስ ቢ ነው በማይነስ። ስለዚህ ማይነስ ስናሰራጭ ወደዚህ ሲ እኩል ይሆናል ማይነስ ኤ ማይነስ ቢ። ሲም ልክ ነው። ዲ ጋር እንሂድ። ዲ ጋር ደግሞ ኤ ፕላስ ቢ ማይነስ ሲ እኩል 0 ነው የሚለን። ይሄ ልክ ነው። እዚህ ጋር ቼክ እናድርግ። ኤ ፕላስ ቢ ማይነስ ሲ ወደዚህ ሲሻገር ፕላስ ነው የሚሆነው። ስለዚህ ኤ ፕላስ ቢ ፕላስ ሲ ኢኳልስ 0 ነው የሚሆነው። እዚህ ጋር ግን ማይነስ ሲ ነው ያደረገው እዚህ ጋር። ይሄ ልክ አይደለም። መሆን የነበረበት ኤ ፕላስ ቢ ፕላስ ሲ እኩል ይሆናል 0። የዲ መልስ ኖ ትሩ። ይሄ ልክ ነው፣ ይሄ ልክ ነው፣ ይሄ ልክ ነው። ዲ ግን ልክ አይደለም። ስለዚህ መልሳችን ዲ የሚመጣ ይሆናል ማለት ነው ለኩዌስችን ነምበር 2። በጣም አሪፍ እንቀጥል። ኦኬ ኩዌስችን ነምበር 3 if you and your friend have to apply a force to move an object። እናንተና ጓደኛችሁ የሆነ ፎርስ አፕላይ ብታደርጉ አንድ ነገር ላይ ለማንቀሳቀስ what would be the best way to apply the forces to maximize your resultant force። እናንተ የምታወጡትን ፎርስ ማክሲማይዝ ለማድረግ የትኛው ፖዚሽን ነው the best way ወይ ደግሞ የእናንተን ፎርስ አንድ ላይ አፕላይ ማድረግ ያለባችሁ ነው የሚለን። እንግዲህ ይሄ ጥያቄ ከዚህ ቀደም ያየነው ነው ስለ ሪዘልታንት ፎርስ እንዴት ማክሲማይዝ ማድረግ እንዳለብን፣ እንዴት ሚኒማይዝ ማድረግ እንዳለብን። ጥያቄው እዚህ ጋር about ማክሲማይዜሽን ነው። ስለዚህ እሱ ለመስራት ሶሉሽን the resultant of two vectors acting on the same point is maximum። የአንድ ሪዘልታንት ፎርስ አንድ ፖይንት ለሚያርፈው ማክሲመም የሚሆነው መቼ ነው? when the vectors are acting in the same direction። ቬክተሮቻችን in the same direction በሚሆኑበት ጊዜ የምናገኘው ሪዘልታንት ፎርስም ማክሲመም ይሆናል ማለት ነው at that point። እዚህ ጋር በምስሉ እንደምትመለከቱት ይህንን ኦብጀክት እነዚህ ሁለቱ ግለሰቦች እናንተና ጓደኛችሁ ማለት ነው ጥያቄው እዚህ ጋር ሰየስ እንደሚያደርገን on the same direction በፎርስ 1 እንዲሁም በፎርስ 2 አፕላይ የምታደርጉ ከሆነ ብቻ ነው እዚህ ኦብጀክት ላይ ማክሲመም ወይ ደግሞ ማክሲማይዝ ማድረግ የምትችሉት ፎርሳችሁን።
applying it in the same direction will maximize our resultant force። ስለዚህ በአንድ አይነት ዳይሬክሽን ብንገፋው ያው እዚህ ኦብጀክት ላይ ከፍተኛ የሆነ ፎርስ ኤግዘርት ማድረግ እንችላለን ማለት ነው። ስለዚህ እንዲያርገን መለስ እንችላለን። ኦኬ ወደ question number 4 እንቀጥል። question number 4 what is the least number of unequal vectors required to produce a zero resultant? ይህ ትንሽ አዋጭ ጥያቄ ነው። እዚህ ጋር unequal vectors የሚለን ስለዚህ እኩል ያልሆኑ ቬክተሮች አንድ ኦብጀክት ላይ ስናደርግ እንዴት ነው ዜሮ ቬክተር እንዴት ነው ዜሮ ሪዝልታንት ልናገኝ የምንችለው ነው የሚለን። ስለዚህ ከዚህ ቀደም ስለ ኢኳል ቬክተርስ አይተናል። እዚህ ጋር ደግሞ አንኢኳል ቬክተርስ ነው የሚለን። ስለዚህ የሁለቱን ዲፍረንስ አብረን የምንመለከት ይሆናል ማለት ነው። ኦኬ ሶሉሽን the minimum number of vectors of unequal magnitude required to produce zero resultant is 3 ሶስት ፎርስ ብቻ ካለን ነው unequal vectors ሆነው ዜሮ ሊሰጡን የሚችሉት። ምክንያት reason 3 vectors of unequal magnitude which can be represented by the 3 sides of a triangle taken in order produce a zero resultant። ይሄን እንግዲህ በትራያንግል ሜተር ላይ ከዚህ ቀደም ቬክተር ሰሜሽን ላይ እዛ ላይ ያወራነው ቶፒክ ነው። ስለዚህ በዛ መንገድ ተጠቅመን ብቻ ነው መስራት የምንችለው by using a triangle method። ለምሳሌ እዚህ ጋር እንመልከት። እነዚህ ሶስት ቬክተሮች አሉን ቬክተር ሲ ቬክተር ኤ አጌን ቬክተር ቢ። የኩዌሽን ነምበር 2 ምስል ማለት ነው። እዚህ ያለው ስንደምረው ኤ ፕላስ ቢ ፕላስ ሲ ስንት ነበር ይመጣልን? 0። ስለዚህ our resultant will be 0 እንደዚህ በሚሆንበት ሰዓት ማለት ነው። እያንዳንዱን ሄድ ቱ ቴል እንደገና ሄድ ቱ ቴል ስናገናኝ ብቻ ነው እዚህ ላይ የምናገኘው ፎርስ እርስ በርሳቸው ካንስል አውት በማድረግ our resultant force 0 ልናገኝ የምንችለው ማለት ነው። ስለዚህ ሶስት ቬክተሮች የግዴታ ያስፈልጉናል አንኢኳል የሆኑ ኦኬ አንኢኳል የሆኑ ሶስት ቬክተሮች የኤ የቢ የሲ ማግኒቲዩድ የተለያየ ሲሆን ብቻ ነው እንደዚህ ሶስት ቬክተሮችን አንድ ላይ ኮምባይን አድርገን 0 የምናመጣው። ይህን ኮንሰፕት በደንብ ለመረዳት you should have to read the triangle law of vector addition for deep understanding። ኦኬ በደንብ እንድትረዱት ይህን ኮንሰፕት የትራያንግል ላው ከዚህ ቀደም የተሰራ ቪዲዮ አለ። እዛ ላይ ተመልሳችሁ በደንብ ልታነቡ ይገባችኋል። ስለዚህ እዚህ ጋር ለምሳሌ ስለ ኢኳል ቬክተርስ ከዚህ ቀደም ያየነው ምን ነበረ? the minimum number of vectors of equal magnitudes required to produce a zero resultant is 2 ብለን ነበር። ሁለት ቬክተር ብቻ ካለን በቂ ነው። በቀድሞ ግን ምንድነው አንኢኳል ቬክተርስ ከሆነ ግን 3 ቬክተር፣ ኢኳል ቬክተሮች ደግሞ ከተባለን ደግሞ 2 ቬክተር ብቻ ነው የሚያስፈልገን። ለምን? ምክንያቱም እዚህ ጋር እንደምትመለከቱት ይሄ ቦዲ አለን፣ እንደገና ደግሞ ይሄኛው ደግሞ ቬክተር ደግሞ አለን። ሶ በዚህ ሰዓት ሁለቱ the same magnitude ወይ ደግሞ ኢኳል ማግኒቲዩድ ካላቸው ይሄም 5 ይሄም 5 ሁለት ቬክተር ብቻ ከሆኑ ብቻ በቂ ነው። ምክንያቱም ሲንደመራቸው -5 + 5 0 ስለምናገኝ በመካከላቸው ያለው ሪዝልታንት ፎርስ 0 ይመጣል እኩል ከሆኑ ኢኳል ማግኒቲዩድ ከሆኑ። however the condition of the problem demands the vectors to be unequal። የኛ ጥያቄ ግን ሰጀስት የሚያደርገን unequal እንደሆነ ነው። therefore we can take the case of two vectors። ስለዚህ እኛ በዚህ መንገድ አንሰራም። ይሄንን እንድንከልስ በማሰብ ነው እዚህ ጋር የጨመርኩት ማለት ነው። ኦኬ ስለዚህ ለኛ መልስ የሚሆነው the minimum number of vectors of unequal magnitude required to produce a zero resultant will be 3። ስለዚህ እነዚህ ሁለቱ ያው እንዳይጋጭባችሁ ማለት ነው። ኦኬ unequal magnitude ከሆነ 3 equal magnitude ከሆነ ደግሞ 2። ለምን 3 ተባለን? ቅድም ልክ እንሰራለን እነዚህ ሶስት ቬክተሮች ሲደመሩ ሄድ ቱ ቴል ኮምባይን ስናደርጋቸው ብቻ ነው 0 የሚሰጡ ማለት ነው። በጣም ጥሩ። ወደ question number 7 ደግሞ እንቀጥል። ኦኬ question number 7 suppose you are adding two vectors p and q. how do you add them to get the resultant with the least magnitude? እሺ p and q የሚባሉ ቬክተሮች አሏችሁ። ስለዚህ ሁለቱን ደምራችሁ ግን ሊስት ማግኒቲዩድ የምታገኙት እንዴት ነው? ወይ ደግሞ እንዴት አድርጋችሁ ብትደምሩ ነው የሚለን። በጣም ጥሩ ሶሉሽን let us use parallelogram method for adding two vectors። ይሄን መንገድ እንጠቀም። እዚህ ጋር እንደምትመለከቱት ቬክተር ፒያችን በዚህ በኩል አለ፣ ቬክተር ኪዋችን በዚህ በኩል አለ። our resultant vector would be የሁለቱ ድምር እዚህ ጋር አለ by parallelogram method ከዚህ ቀደም እንዳየነው። ስለዚህ the magnitude of the resultant vector is given us እዚህ ጋር እንደምትመለከቱት የዚህን መሰረው በዚህ ነው። r equals under radical p square plus q square plus 2pq cos theta። ስለዚህ እዚህ ጋር እንደምትመለከቱት የዚህ ሪዝልታንት እዚህ ጋር ያለን ምንድነው ሊስት ማግኒቲዩድ። ስለዚህ ሊስት ማለት ሚኒመም ማለት ነው። therefore ዲፔንድ የሚያደርገው cos theta አንግላችን ላይ ነው። the magnitude of the resultant of two vectors is minimum when angle between them is 180 degree። ምክንያቱም cos 180 ዲግሪ ማይነስ ስለሆነ ስለዚህ በዛ ውስጥ የምናገኘው አንግል ሚኒመም የሚሆን ይሆናል ማለት ነው። ስለዚህ በማከላቸው ያለው ዲግሪ
180 ዲግሪ ከሆነ ብቻ ነው ሊስት ማግኒቲዩድ ያለው ቬክተር ልናገኝ የምንችለው። በጣም ጥሩ። ወደ question number 8 ደግሞ እንቀጥል። What will happen to the magnitude of the resultant of two vectors as the angle between them increases from 0 degree to 180 degree? በሁለት ሪዝልታንት ቬክተሮች መካከል ከ0 ዲግሪ ወደ 180 ዲግሪ አንግሉ ከፍ የሚል ከሆነ ምንድነው በመካከላቸው ሀፕን የሚያደርገው? በጣም ጥሩ ሶሉሽን። so if theta increases from 0 degree to 180 degree ከ0 ዲግሪ ወደ 180 ዲግሪ ቴታ የሚጨመር ከሆነ the magnitude of cos theta also decreases. cos theta ይቀንሳል። ይህን ቅድም አይተናል። 0 ላይ cos 0 ዲግሪ 1 ነው። cos 180 ዲግሪ ደግሞ -1 ነው። so ከፖዚቲቭ ወደ ኔጌቲቭ እየቀነሰ የሚመጣው ማለት ነው። ስለዚህ cos theta ላይ ዲፔንድ ስለምናደርግ አሁንም ዲክሪዝ ያደርጋል ማለት ነው። as a result the magnitude of r also decreases. ስለዚህ cos theta ስለሚቀንስ የምናገኘው magnitude of rም እንደዛው ይቀንሳል ማለት ነው። so the effect of increasing angle between two vectors እዚህ ጋር እንዳየ ነው ከ0 ዲግሪ ወደ 180 ዲግሪ በምንጨምርበት ሰዓት to be added on the magnitude of their resultant is also decrease of the resultant. ስለዚህ በዚህ ውስጥ የምንሰራውም አንግል ይቀንሳል ማለት ነው። ኦኬ it will decrease። ስለዚህ ከዚህ ላይ ምን ፒክ ማድረግ እንችላለን ማለት ነው። the resultant is minimum when the angle is 180 ዲግሪ እንዲሁም ደግሞ maximum when the angle is 0 ዲግሪ። እነዚህ ሁለት ኮንሰፕት እዚህ ጋር እንደ አዲሽናል መያዝ እንችላለን ማለት ነው። ሚኒመም የሚሆነው እንደዚህ፣ ማክሲመም የሚሆነው እንደዚህ። ለምሳሌ እዚህ ጋር ከ180 ዲግሪ ወደ 0 ዲግሪ ተቀየረ ብንባል ደግሞ our magnitude of resultant vector will also increase ነበር የሚያደርገው። ስለዚህ ይህንን ኮንሰፕት ያው እንድትረዱት ከማሰብ አንፃር ነው እዚህ ጋር ለ0 ዲግሪ ተጨመረው። በጣም ጥሩ። ወደ question number 9 ደግሞ እንቀጥል። a vector a lies in the xy plane for what orientations of a will both of its components be negative? ኦኬ xy plane ላይ ቬክተር a ላይ ቢያደርግ የቬክተር a ኮምፖነንቶች ኔጌቲቭ የሚሆኑት የትኛው ፕሌን ላይ ነው? የቬክተር a ቦዝ ኮምፖነንት ያ ማለት በኤክስም በዋይም ኮምፖነንቱ ኔጌቲቭ የሚሆኑት ነው የሚለን። and for what orientations will its components have opposite signs? ስለዚህ ለየትኛው ኦሪንቴሽን ነው ኦፖዚት ሳይንስ የሚኖረው? እዚህ ጋር ሁለት ጥያቄ ነው እየተጠየቅነው። አንዴ ሁለቱም ኤክስም ዋይም ኮምፖነንት ኔጌቲቭ፣ እንደገና ደግሞ አንዴ የኤክስ ፕላስ ሲሆን የዋይ ደግሞ ኔጌቲቭ፣ እንደገና ደግሞ የኤክስ ደግሞ ኔጌቲቭ ሲሆን ደግሞ የዋይ ደግሞ ፕላስ የሚሆነው ደግሞ መቼ ነው የሚለን? ኦፖዚት ሳይን ያላቸው እንዲሁም ደግሞ ኔጌቲቭ የሚሆኑት። በጣም ጥሩ ሶሉሽን። ስለዚህ ይሄንን ስንሰራ ኢትስ ኮምፖነንትስ ቢ ኤ ኔጌቲቭ የሚሆነው ቴታ ቢትዊን 180 ዲግሪ ኤንድ 270 ዲግሪ በሚሆንበት ሰዓት ሶ ያ ማለት ሰርድ ኳድራንት። ኦኬ እንደገና ደግሞ ኢትስ ኮምፖነንት ሃቭ ኦፖዚት ሳይንስ ሳይን ደግሞ የሚኖራቸው ቴታ ቫልዩ ቢትዊን 90 ዲግሪ ኤንድ 180 ዲግሪ በሚሆንበት ጊዜ ያ ማለት ሰከንድ ኳድራንት፣ እንዲሁም ቴታ ቢትዊን 270 ዲግሪ ኤንድ 360 ዲግሪ በሚሆንበት ሰዓት አጌን ዲስ ኢዝ ፋውንድ ቱ ቢ ኢን ፎርዝ ኳድራንት። በሰከንድ ኳድራንት እና ፎርዝ ኳድራንት ላይ ቴታ ሁለት ኦፖዚት ሳይኖች ይኖሩታል። እዚህ ጋር ደግሞ ሰርድ ኳድራንት ላይ ሁለቱም ኔጌቲቭ የሚኖራቸው ይሆናል ማለት ነው። ይህን ደግሞ በግራፍ እንመልከተው። ስለዚህ እዚህ ጋር እንደምትመለከቱት ኳድራንት 1 አለን፣ ኳድራንት 2፣ ኳድራንት 3 ኤንድ ኳድራንት 4 አራት ኳድራንት ፎርሶች አሉን። ስለዚህ ኳድራንት 1 ላይ እዚህ ጋር እንደምታዩት ቴታ ኢዝ ቢትዊን 0 ዲግሪ ቱ 90 ዲግሪ። ስለዚህ እዚህ ጋር ኤ ኤክሳችን ግሬተር ዛን 0 ነው፣ ያ ማለት ፖዚቲቭ ነው። እንደገና ደግሞ የኤ ዋይ ማግኒቲዩድ አሁንም ግሬተር ዛን 0 ነው። ስለዚህ ኳድራንት 1 ላይ ፖዚቲቭ የምናገኝ ይሆናል በኦሪንቴሽን ደረጃ። ኦኬ ቀጣዩ ደግሞ ኳድራንት 2 ላይ ደግሞ ቴታ ኢዝ ፋውንድ ቱ ቢ ቢትዊን 90 ዲግሪ ኤንድ 180 ዲግሪ። እዚህ ጋር እንደምታዩት ከ90 ዲግሪ እስከ 180 ዲግሪ ቴታችን እናገኛለን። ሶ እዚህ ጋር ደግሞ ዋይ ኮምፖነንት ኢዝ አጌን ግሬተር ዛን 0 አፓርት ስለሚሆን፣ ነገር ግን የኤክስ ኮምፖነንት ወደ ግራ ነው የሚያሳየን ሌስ ዛን 0 ነው። ስለዚህ ይሄ ኔጌቲቭ ነው። ስለዚህ እዚህ ጋር ለሁለተኛው ጥያቄ መልሳችን የነበረው ይሄ ነበር። ኳድራንት 2 እና ኳድራንት 4 ያለበት ምክንያት አንዱ ፖዚቲቭ አንዱ ደግሞ ኔጌቲቭ። ኦኬ ፎር ዘ ሰርድ ኳድራንት ደግሞ ቴታ ኢዝ ፋውንድ ቱ ቢ ቢትዊን 180 ዲግሪ ኤንድ 270 ዲግሪ። ሶ እዚህ ጋር እንደምታዩት ከ180 ዲግሪ እስከ 270 ዲግሪ የምናገኝ ይሆናል ማለት ነው። ሶ እዚህ ጋር የኤክስ ኮምፖነንታችን ሌስ ዛን 0 ነው which is negative again የዋይ ኮምፖነንትም ሌስ ዛን 0 again is also negative። ሶ እዚህ ጋር ሰርድ ኳድራንት ላይ ሁለቱም ሳይድ ኔጌቲቭ ኦሪየንቴሽን የምናገኝ ይሆናል። የመጨረሻ ኳድራንት 4 ላይ ቴታ ኢዝ ፋውንድ ቢትዊን 270 ዲግሪ ኤንድ 360 ዲግሪ እዚህ ጋር እንደምታዩት። ሶ እዚህ ጋር ደግሞ የዋይ ኮምፖነንታችን ሌስ ዛን 0 ነው። እንደገና ደግሞ የኤክስ ኮምፖነንት ግሬተር ዛን 0። ሶ
እዚህ ጋር ግን ሁለት የተለያዩ ሳይኖች እናገኛለን፣ ኔጌቲቭ ኤንድ ፖዚቲቭ። እንዲያርገን ከግራፉ ላይ ፒክ ማድረግ እንችላለን ማለት እነዚህን ቫልዩዎች። በጣም አሪፍ። ወደ መጨረሻው ጥያቄ ደግሞ እንቀጥል። ኩዌስችን ነምበር 10 ምንድነው የሚለን? two vectors have an equal magnitudes, can their sum be 0? explain። ሁለት unequal magnitude ያላቸው ቬክተሮች ድምራቸው 0 ይመጣል ወይ? ኤክስፕሌን አድርጉ። unequal magnitude ያላቸው ቬክተሮች። እሺ solution: no, it is not possible to obtain 0 by adding two vectors of unequal magnitude። ሁለት የተለያየ ማግኒቱድ ያላቸው ቬክተሮች ስንደምራቸው እዚህ ጋር ሁለት ቬክተሮች ነው ያለው። ስለዚህ ሁለት ቬክተሮች ከሆኑ it is not possible። ለምን? ምክንያቱም because sum of two vectors can only be 0 if they are equal in magnitude and opposite in direction። እንግዲህ ይሄ ቅድሙ ኮንሰፕት ጥያቄ ነው። ግዴታ 0 እንዲሆኑ ስንት መሆን አለባቸው? እዚህ ጋር 3 ቬክተርስ ኦኬ unequal magnitude። ነገር ግን እዚህ ጋር የሚለን ሁለት ቬክተሮች ነው። ይሄ ደግሞ ግዴታ ኢኳል መሆን አለባቸው ማለት ነው። ስለዚህ no it's not possible ብለን የምንመልስ ይሆናል ማለት ነው። በጣም አሪፍ። ስለዚህ ይህንን ቻፕተር እዚህ ላይ የምናጠናቀቅ ይሆናል። በቀጣይ ደግሞ ዩኒት 3 motion in 1 and 2 dimensions የምንቀጥል ይሆናል። መልካም